ነገር ምን ይመስላል የሚለው እሱን እንጋብዛችሁት ደግመን እንገናኛለን። ሆኑ ታምኖ በዚህ ጉዳይ በዚህ ረሰ ጉዳይ ንግግር ከተጀመረ ዋላደር ብሏል። በየቦታው ስብሰባዎች ንግግሮች አሉ። ነገር ግን ኢትዮጵያ በጀመረችው መንገድ በተግባር ችግሩን ለመፍታት የተደረጉ ስራዎች እንብዛም ጠንካራ አይደሉም። ኢትዮጵያ 50 ቢሊዮን ችግኝ ተክላለው ብላ አስባ ሀብቷን ሳይሆን ዜጎቿን ተማምና እጅግ የሚያኮራ ስራ ጀምራለች። ውጤቱም ለኛም ለተቀረው ዓለምም እጅግ የሚያኮራ ነው። ዛሬ 500 ሚሊዮን ችግኝ ለመትከል እና ከ34 ሚሊዮን ያላነሱ ዜጎች ለማሳተፍ አቅደን ከጠዋት ጀምረን ስንተክል ውለናል። አሁን ከሲቹዌሽን ሩም ባገኘሁት መረጃ መሰረት ጂኦ ሪፈረንስ ይሆኑ የተከሉበት ቦታ የሚታወቁ ከዚህ ሆነን የት እንደተከሉ መናቃቸውን ችግኞች ብቻ ነው መገልጸው። ክልሎች በጂኦ ስፓሻል ያልታቀፉ ዳታቸው በትክክለኛ ጋር ያልደረሰ ቁጥሩ ከፍ ያለ ነገር ተከላቹ ሊሆን ይችላል። በየጓሮ የተተከለውን በየበረንዳ የተተከለውን አይጨምርም። ይሄ አሁን ሪፖርት ማደርግላችሁ እያንዳንዱ ተክል የት ቦታ እንደተከለ መናቀውን ብቻ ነው እናስተጋለን። በዚህ አመት ሰምታችሁ እንደሚሆን ተስፋ አደርጋለሁ 52 ሚሊዮን ዶላር ገደማ ከካርበን ሽያጭ አግኝተናል። ግሪን ሌጋሲ እንደጀመር በክላይሜት ቼንጅ ላይ እንደምንሰራ ከታመነ በኋላ ከጥቂት ተቋማት ጋር ሁለት ገደማ ስምምነቶች ተስማምተን 52 ሚሊዮን ዶላር አግኝተናል። ነገር ግን ከዚያ በላይ ማግኘት የሚያስችል አቅም ኢትዮጵያ አላት። ይሄን ለማድረግ ከሚጠየቀው መስፈርት አንዱ እያንዳንዱ ችግኝ የተተከለበት ቦታ ይታወቃል ወይ የሚል መረጃ እንደ ቅድመ ሁኔታ ስለሚወሰድ በሪፖርት ያቀረብነው በዚያ መስክ በአለም አቀፍ ስታንዳርድ ተቀባይነት ያለውን ብቻ መሆኑን ተገንዝባችሁ ከ3 ሚሊዮን በላይ ችግኝ ተክለናል። ይሄ ከቅዳችን ከፍ ያለ ነው። 33.5 ሚሊዮን ገደማ ዜጎች ከህፃን እስከ አዋቂ አረጋውያን አካል ጉዳተኞች በስፋት ተሳትፈውበታል። እጅግ ደስ የሚል ቀን ነበር። በየሄድንበት በጋራ ስንስቅ ስንጫወት ስንተክል ነው ያለው። ይሄ እንግዲህ ትርጉሙና ውጤቱ የሚታወቀው ነገ ከነገ ወዲያ በትውልድ ላይ ነው። በሀገራችን አንድ አባባል አለ፣ ለልጆችህ ዛፍ እንጂ ደም አታውርስ ይባላል። ደም የሚያወርሱ ቤተሰቦች ልጆቻቸው በሰቀቀን እንዲኖሩ ያደርጋሉ። ልጆቻቸው ከዛሬ ነገ ሊበቀለኝ የመጣ ሰው በደጄ ይቆማል ብለው ሳይተኙ እንዳያድሩ ያደርጋቸዋል። ዛፍ ያወረሷቸው ትውልዶች ግን ቢያንስ የሚበላ እንኳን ቢያጡ ከዛፉ ስር በጥላ ከዝናብም ከፀሐይም መጠለል ይችላሉና ለልጆቻችን ደም ሳይሆን ዛፍን ችግኝን የተሻለ መልክዓ ምድርን የምናወርስ ዜጎች መሆናችን ሊያኮራ እንደሚገባ ላሳስባችሁ ፈልጋለሁ። ዛሬ በመላው ኢትዮጵያ ህዝብ ጥረት ስራ እጅግ ከፍተኛ የሆነ ኩራት ተሰምቶኛል፣ ሞራልም ሰጥቶኛል። እኛ ኢትዮጵያውያን ብንሰበሰብ በሌሎች ችግሮቻችን ላይ ምን ማድረግ እንችላለን? ደህንነት ላይ፣ ሰላማችን ላይ፣ በምንፈልጋቸው ስራዎች ላይ፣ ደሃደጎችን ህይወታቸውን በማሻሻል ጉዳይ ላይ ምን ያክል ጉልበት እንዳለን ያየሁበት ዕለት ነውና መላው ኢትዮጵያ ህዝብ ዛሬ የሰራነውን አስደናቂ ገድል በሌሎች መስኮች መድገም እንድንችል ከቁጡነት ከኩርፊያ ከጸብ ከግጭት ከጥላቻ ከመገፋፋት ራሳችንን ጠብቀን ስሜታችንን ገርተን የተሻለ ሀገር ለልጆቻችን ማሸጋገር እንድንችል ከዚህ ባሻገር ሰብሰብ ብለን ልንከውናቸው የሚገቡ ጉዳዮች እንዳሉ ይሰማኛል። በየቦታው ያልተዘጉ ፋይሎች አሉ። ሁላችሁም እንደምታውቁት ኢትዮጵያ በኢኮኖሚ ደህነትን በሰላም ግጭትን ጦርነትን ያልተመለሱ በርካታ ጥያቄዎች የወረሰች ሀገር ናት። ይሄ ሁሉ ችግር እኛ ላይ መውደቁን እንደ እድል ወስደን ለመፍታት የምንተጋ ዜጎች እንድንሆን የመጀመሪያው ነገር ችግሩን መገንዘብ ያስፈልጋል። ለምሳሌ በአንዳንድ አካባቢ የወሰን ጥያቄ የሚነሳባቸው አካባቢዎች አሉ። ለወሰን ሲባል ለመሬት ሲባል ግን ከእንግዲህ በኋላ ኢትዮጵያ ውስጥ ሰው እንዲሞት መፍቀድ አይኖርብንም። ሰው እንዲሞት ከፈቀድን ያ መሬት በራሱ ሰው የበላ መሬት ስለሆነ መልሶ ለጥቅም ማዋል
የኔ ብሎ ለማሰብ ያስቸግራል። በጣም ጥሩ የሚሆነው በረጋ መንፈስ በሰከነ መንፈስ በውይይት ሁሉንም አሸናፊ በሚያደርግና በሚያስማማ አብሮ በሚያኖር አካዋን በህግ መፍታትን መለማመድና መፍቀድ አለብን። ከዚያ ውጭ ያለው አማራጭ በየጊዜው የሚያጣላን የሚያጋጨን ስለሆነ ግጭት ደግሞ የደም መሬት እንጂ የዛፍ መሬት ስለማያደርግ ደምን ምናሸጋግር እንጂ ዛፍን ምናሸጋግር ስለማያደርገን ፖለቲከኞች፣ አክቲቪስቶች፣ በተለያየ ክልል ያላችሁ ሰዎች በተደጋጋሚ እንዳነሳሁት ዛሬም በታላቁ ድል ቀን በታላቅ ሰላም ከወነበት ቀን በድጋሚ በትህትና ልጠይቃችሁ የምፈልገው መባላት፣ መሰዳደብ፣ መዋጋት፣ መገፋፋት ይብቃን። ወደ ሰላም መጥተን ተባብረን ኢትዮጵያን ለመቀየር እንትጋ እንስራ ማለት ፈልጋለሁ። የኢትዮጵያ ህዝብ እያንዳንዱ ሰው ወጣ ብሎ በተለያየ አፍሪካ ሀገር ምን እየተደረገ እንዳለ መገንዘብ ቢችልና ከራሱ ሁኔታ ጋር ቢያነጻጽር ስለ እውነት ለመናገር ኢትዮጵያ ተስፋ አላት። ኢትዮጵያ እያደገች እየተሰራች ያለች ሀገር ናት። ይህንን ነገር ለመገንዘብ ሁላችን መዞር አንችልም። ሁላችን አይተን አነጻጽረን መገንዘብ አንችልም። ያየን ሰዎች ስንናገር ያላያችሁ ሰዎች ደግሞ ቢያንስ በማመን መተባበር ይጠበቅባቸዋል። በአፍሪካ ውስጥ አመርቂ ስራ እየሰሩ ካሉ ሀገራት ምናልባት ከጥቂቶቹ አንዷ ኢትዮጵያ ናት። በዚያው ልክ ደግሞ ችግሯ፣ ጣጣዋ፣ መከራዋ ብዙ ሊሆን ይችላል። ልክ ዛሬ እንዳደረግነው ሰብሰብ ብለን እየመረጥን በጋራ የምንዘምት ከሆነ ግን ሁሌም እናሸንፋለን። በአድዋ ለአፍሪካ ትምህርት ለዓለም ትምህርት ሰጥተናል። ዛሬም በግሪን ሌጋሲ 566 ሚሊዮን ችግኝ በአንድ ቀን የተከለ ሀገር ስለሌለ ታላቅ ታሪክ ሰርተን ለብዙዎች ትምህርት የሚሆን ለብዙዎች የሚተርፍ ድንቅ ስራ ተሰራችሁ። ሁላችሁንም እጅግ አብዝቼ ላመሰግናችሁ እወዳለሁ። የሰራነውን ስራ ውጤት ነገ ከነገ ወዲያ እናየዋለን። በልጆቻችን ህይወት እናየዋለን። በእኛም ሀገር እናየዋለን። እያየነው መተናል፣ እናየዋለን። ዛሬ ከተከልነው ውስጥ 30% ገደማው ለምግብነት የሚውል ፍራፍሬ ያለበት ነው። ይሄ አድጎ ፍሬ በሚሆንበት ሰዓት ምን ሊያመጣ እንደሚችል ሁላችሁም አስቡት። እኔ በዋልኩበት ሳይት ብቻ የካ አካባቢ 46000 አፕል ችግኞች ተክተናል። 46000 አፕል ችግኝ ማለት ቀላል ነገር አይደለም። በአንድ ቦታ ነው። በርከት ባለ ስፍራ ሙዝ፣ ፓፓያ፣ ወተርሚላን እንዲሁም ማንጎ የተከሉ ዜጎች አሉ። በዛው በተከልነው ውስጥ ቡናን አናካተትም። ከቡና ውጭ ነው ይሄ ሪፖርት እየቀረበ ያለው። እነዚህ ሁሉ የምንመገባቸው ሽጠን ገንዘብ የምናገኝባቸው ስለሆኑ ለኛም የሚጠቅሙ ለልጆቻችንም የሚሸጋገሩና የሚተርፉ እጅግ አስደማሚ እና ውጤታማ ስራ ስንሰራ እንደዋል ይሰማኛል። በዚህ ተሳተፋችሁ በጣም በርካታ ዜጎች አላችሁ። በማይመች ሁኔታ በዝናብ ውስጥ መኪና ሳይኖራችሁ በእግራችሁ ተጉዛችሁ በርካታ ችግኝ የተከላችሁ ኢትዮጵያውያን እኛ እያንዳንዳችሁን አግኝተን ማመስገን አይቻለን ይሆናል፣ ግን ያው በትውልድ ውስጥ ስራችሁ ይታያልና ሁላችሁንም ከልብ ላመሰግን ወዳለሁ። በዚህም በአርቲፊሻል ኢንተለጀንስ እና በኢንሳ ቅጥረ ግቢ ውስጥ ዛሬ መላው ሰራተኛና ኢንጂነሮች በድፍን ኢትዮጵያ የነበረውን ዳታ እያሰባሰቡ መጣል ያለበትን ከ10% በላይ እየጣሉና የጠራ ዳታ ሲያቀናጁ ውለው አሁን ከመሸ በኋላ የምናቀርበውን ሪፖርት ያዘጋጁ ቀኑ ሙሉ የተጉ ሰራተኞችና ሙያተኞች እጅግ አድርጌ ማመስገን እፈልጋለሁ። ከ3000 በላይ የሚዲያ ሙያተኞች በሀገር ደረጃ ተሰማርተው የዛሬ ውሎ ሲዘግቡ ውለዋል። እነዚህን ሪፖርተሮችም እጅግ አድርጌ ማመስገን እፈልጋለሁ። የተሳተፋችሁትን ዜጎች በሙሉ በሙያ በመትከል በማስተባበር ገዝቶ በመስጠት የተሳተፉትን ዜጎች በሙሉ እጅግ ከፍ ያለ ምስጋና ላቀርብ እፈልጋለሁ። የአፍሪካውያን ወንድሞቻችን ከዚህ ድንቅ ተግባር ትምህርት ወስደው እነሱም በአካባቢያቸው በሀገራቸው ይህንኑ ተግባር እንደሚደግሙ ተስፋ አደርጋለሁ። ኢትዮጵያ ብቻ ቢተከል ትርጉም የለውም። በሁሉም ሀገር ዛፍ እንድንተክል፣ በሁሉም ሀገር ንጹህ ውሃ፣ ፍሬሽ ውሃ ማበራከት እንድንችል። ውሃ የሁሉ ነገር ምንጭ ነው፣ የህይወት ምንጭ ነው። ውሃ ከሌለ ብዙ ችግር አለ። ውሃን ማብዛት፣ ማበራከት፣ መጠበቅ በእጅጉ አስፈላጊ ስለሆነ በብዙ ድሎቻችን ላይ የተጨመረ ታላቅ ድል ነውና እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ።